ክብር ለኢየሱስ ይሁን። እህቴ ስምሽ ማን ነው? እግዚአብሔር ምን አደረገልሽ? አስቴር ይባላለሁ። እኔ ለወልድ ሆስፒታል ዘውድቱ እጄ ዘውድቱ እርኩና እንዲሁ ለወልድ እርኩቴ እጄ የወለድኩት ልጄን ከወለድኩ በኋላ ቁስል በጀርባው ላይ እንዲህ እዚህ ጋ ቁስል አለው። ከዛ ክሶል አግሞቹ ኦፈርሽን አረጉና ከወገብ በታችም አይድንም አይራመድም እግሩ ስለኝ የሰጠኝ ፈጣሪ ነው እሱ ብቻ ያድንልኝ አልኩት። እኔ ምንም አላልኩም። ከዛ የባሌ ጓደኛ አለ መጣና እሱ ዘይት ከዚህ ዞዶ እኔ መጥቼ አላቅም እዚህ እሱ መጣና አምነሽ ቀብ ያለ እንዳመጣ እንግዚኦ ወገቡ ላይ ጌታ አንተ ነህ የሰጠከ አንተ ያድንልኝ እውነት ብዬ እኔን ቁስሉን ቀባው። ይኸው ቁስሉ ምንም ወፍር ወገቡ አይቀሰቅስ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ይህን በሽተኛ ልጅ ይዘው እየገማ ሆኖ ሰፈለ ያሉ አምላክ ይህን ምስተ ከአንተ ነህ አሁንም እኔ ለአንተ ምስክርነት እሄዳለሁ አልኩት። ዛሬ ሌሊት ቁጭ ብዬ 11 ሰዓት ሙሉ ቁጭ አልኩት። ይህንን እንዴት ሰፈር እንዳለ ጎን ላይ ያለው እውነትን ነው። በሽተኛ ልጅና በሽተኛ እናቱ ስኒ ጌታ ሆይ ለምን ለኔ ሰጠኝ አልኩት። ይህንን ቁስል እንዲሁ የቀባው አምን እሱን የሰጠኝ ዘይት የቀባው ስቁሱሉ እየዳነ እንዲህ እየዳነ እየሰበሰበ ስቆይ ከዛ ከሆስፒታሉ ላይ 15 ቀን ሳይቆይ በ14 ቀን ወጣሁት። ከኔ ጋር የወለዱ ከኔ በፊት የነበሩት 20 ቀን 2 ወር 3 ወር እንደዚህ ይዞ ያሉት ምንም አልወጡም። እኔ ግን ጌታ ሆይ አምኜ ለአንተ አሁን ምስክር አጥቷለሁ ብዬ ሁሌ የቀባው ሳምንት ሳይሞላ አንድ ወር ሳይሞላ ይሄኛው ክሩን ለቀቀ። ክሩን ሊቆርጥ ስቃጠሮ ሲሰጡኝ ሄጄ አስቆረጥኩት። ዳኔ ቦታው ላይ ቁስል የለውም ይህን ድኖ የሌሎቹ ቁስል አለው ግን የእኛ ቁስል ሳይኖር እግሩም ሲንቀሳቀስ እየውና ጌታ ሆይ ብቻ ሰውንም ውሰዱኝ የእሱን ቸርች ያልኩት። ክብር አምጡ ለኢየሱስ። ይገባዋል፣ ይገባዋል፣ ይገባዋል። ይህንን ላደረገው ለጌታ ለኢየሱስ ይገባዋል። በሽተኛ ስል እኔ መቼ ነው ይህንን ቦታ ማየው ብዬ ቲቪ ያየው ጠዋት ለሊት ላይ ወጥቼ ሳልመረስ ምስክር አሉልም ጌታ ቤት ሳልገባ ብዬ መጣሁ። መጥቼ ቁጭ ብዬ መቼ ነው ለምስክርነት የሚጠሩኝ አልኩት። እናንተ ጠራችሁ ጌታውን አክብሩልኝ እናቴ። ምን ክብር ለኢየሱስ ይሁን። እግዚአብሔር የዚህ ልጅ ፈውስ ያጽናልሽ። አሜን። ታምራት በቤትሽ ላይ ይሁን። አሜን። ቀጣይ በብዙ ምስክርነት መምጣት ይሁንልሽ። አሜን። ኢየሱስ አሜን። ተባረኪ።